ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ወለታዊ ዜናችን ነው ጀመረ። በለታዊ ዜናችን ከያዝናቸው መረጃዎች መካከል አበይት ነጥቦችን እናስቀድም። መከላከያ ሰራዊት ከህወሓት ከባድ መሳሪያ መረከብ ጀምሯል ብሏል። በስምምነቱ መሰረት የትህነግ ታጣቂዎች መሳሪያቸውን ያስረከቡ ነው ያለው መከላከያ ሰራዊቱ ምን አይነት መሳሪያዎችን እንደተረከበ ማስተውቋል። በርክክብ ስነ ስርዓቱ ላይ የመከላከያ ሰራዊት ተወካይና የትህነግ ተወካይ የተናገሩትን በዝርዝር ይዘናል። መከላከያ ምን አይነት መሳሪያዎችን ተረከበ የሚለውንም እንነግራችኋለን። ከተሾሙ ገና አንደኛ ወራቸውን ያስቆጠሩት የቻይናው የውጭ ጉዳይ ሚኒስትር ለኢትዮጵያ የዕዳ ስረዛ ለማድረግ ስምምነት ፈረሙ ተባለ። ከተሾሙ ገና አንደኛ ወራቸውን ያስቆጠሩትና ከሀገራቸው ውጭ የሆነውን የመጀመሪያ ጉብኝት በኢትዮጵያ ያደረጉት የቻይናው የውጭ ጉዳይ ሚኒስትር ለኢትዮጵያ የዕዳ ስረዛ ለማድረግ የፈረሙትን ስምምነት በተመለከተ ዝርዝር መረጃ እንነግራችኋለን። በሌላ በኩል በቻይና ሙሉ ወጪ በአዲስ አበባ የተገነባውን የአፍሪካ የበሽታዎች መከላከልና መቆጣጠሪያ ማዕከልን ለማደናቀፍ ምዕራባውያን ከፍተኛ ጥረት ማድረጋቸው ተሰምቷል። ምዕራባውያኑ ይህ አልሳካ ሲላቸው ደግሞ በእጅ አዙር ሌላ ጉዳይ ፈጽመዋል የተባለው ይህንንም በዝርዝር እንመለከታለን። ውድ ቤተሰቦቻችን ከእነዚህ ነጥቦቻችን በተጨማሪም በስራ ላይ ሳሉ በኢትዮጵያ የጸጥታ አካላት የታሰሩ የኢትዮጵያ ሰብአዊ መብቶች ጉባኤ ባልደረቦች በአስቸኳይና የዓለምንም ቅድመ ሁኔታ እንዲፈቱ ዓለም አቀፉ ተቋም መጠየቁ፣ የትግራይ ክልል የንግድ ውድድርና ሸማቾች ጥበቃ ቢሮ በክልሉ ካለው ችግር አንጻር የነዳጅ አቅርቦት ቅድሚያ እንደሚሰጣቸው የፌዴራል መንግስት እንደገለጻላቸው ማሳወቁ፣ እንዲሁም ሌሎች በዝርዝር የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም እስከ መጨረሻው አብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁም ደግሞ ቻናላችንን ሰብስክራይብ እንድታደርጉና የደውል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስለምትሆኑ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ወደ ትግራይ ክልል ነዳጅ መግባት መጀመሩን የክልሉ የንግድ ውድድርና ሸማቾች ጥበቃ ቢሮ አስታውቋል። ቢሮው ወደ መቀለ 10 ቦቴ ነዳጅ መግባቱን ያመለከተ ሲሆን ወደ ኩይሃና አጓላም ነዳጅ መግባት መጀመሩን ጠቁሟል። ከፌዴራል መንግስት ጋር ጥሩ ትብብር እየተደረገ ነው ያለው ቢሮ እናንተ ጋር ካለው ችግር አንጻር ቅድሚያ እንሰጣለን ተብለናል ሲል ገልጿል። ጦርነት ከመፈጠሩ በፊት በወር 12 ሚሊዮን ሊትር ናፍጣ ይገባ እንደነበር የገለጸው ቢሮ አሁን እየገባ ያለው ነዳጅ ከሚፈልገው አንጻር በጣም ትንሽ ነው ብሏል። መቀለ ውስጥ ካሉት 15 ማደያዎች ነዳጅ የገባው በአራቱ ላይ ብቻ እንደሆነ ነው የተገለጸው። ነዳጅ ለማግኘት ታዲያ ቅድሚያ የሚሰጣቸው አካላት እንዳሉም ተገልጿል። አሁን እየገባ ያለው ነዳጅ በተወሰነ መልኩ ስለሆነ አምቡላንስ፣ እሳት አደጋ፣ ውሃ አቅራቢ ቦቴዎች፣ የመንግስት ተሽከርካሪዎች፣ የእርዳታ አከፋፋይ አካላት፣ ባንክ፣ ቴሌ፣ መብራት ኃይል፣ በትራንስፖርት ቢሮ ታሪፍ የወጣላቸው ለህብረተሰቡ የትራንስፖርት አገልግሎት የሚሰጡ ቅድሚያ እንደሚያገኙ ተመላክቷል። የፋይናንስ እጥረት በበቂ ሁኔታ ነዳጅ እንዳይገባ እንቅፋት መሆኑን ያሳወቀው ቢሮ ችግሩን ለመፍታት ከባንክ ጋር ንግግር እየተደረገ መሆኑን ገልጿል። የፌዴራል ምርቶች የችርቻሮ መሸጫ ዋጋ ከፌዴራል መንግስት ለክልሉ እንደተላከም ተገልጿል። በመቀለ ቤንዚን በሊትር 60 ብር ከ57 ሳንቲም እየተሸጠ ነው የተባለው። ናፍጣ ደግሞ 66 ብር ከ58 ሳንቲም እየተሸጠ መሆኑን ከክልሉ ቴሌቪዥን የተገኘው መረጃ ያመላክታል። የኢሰመጉ ሰራተኞች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱ አምነስቲ ጠየቀም። አምነስቲ በስራ ላይ ሳሉ በኢትዮጵያ የጸጥታ አካላት የታሰሩ የኢትዮጵያ ሰብአዊ መብቶች ጉባኤ ባልደረቦች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱና በእነርሱ ላይ የተመሰረተው ክስ እንዲነሳ ጠይቋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ጥር 2 ቀን 2015 ዓ.ም ባወጣው መግለጫ የኢሰመጉ ሰራተኞች የታሰሩት በአዲስ አበባ በኃይል ከመኖሪያቸው እንዲነሱ ስለተደረጉ ሰዎች መረጃዎችን እያሰባሰቡ ሳለ ነው ብሏል። ዳንኤል ተስፋዬ፣ ብዙአየሁ ወንድሙ፣ በረከት ዳንኤልና ናሆም ሁሴን የተባሉ የኢትዮጵያ ሰብአዊ መብት ጉባኤ ሰራተኞች ታህሳስ 27 ቀን 2015 ዓ.ም በአዲስ አበባ ዓለም ባንክ አካባቢ በቁጥጥር ስር መዋላቸውን አምነስቲ በመግለጫው ጠቅሷል። የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ዳይሬክተር ታይግሪቻ ጉታህ አራቱ የሰብአዊ መብት ተሟጋቾች ይህ ነው የሚባል ወንጀል እንዳልሰሩና በአዲስ አበባ በዝቅተኛ የኑሮ ደረጃ ላይ የሚገኙ ሰዎች ከቀያቸው በግድ መፈናቀላቸውን ተከትሎ መረጃ እያሰባሰቡ እንደነበር ገልጸዋል። መጀመሪያውኑ መታሰር ባይገባቸውም በአስቸኳይና ያለምንም ቅድመ ሁኔታ መፈታት አለባቸው። ማንም ሰው የሰብአዊ መብት ስራ በመስራቱ ሊወነጀል አይገባም ብለዋል። የኢትዮጵያ ሰብአዊ መብቶች ጉባኤ በበኩሉ ባወጣው መግለጫ ባልደረቦቹ በአዲስ አበባ ያለ አግባብ ቤታቸው እየፈረሰባቸው እንደሆነ የገለጹ ግለሰቦችን ቅሬታ ለመመርመር ሶስት ሰራተኞችና አሽከርካሪው ወደ ዓለም ባንክ አካባቢ ማምራታቸውን አስታውሷል። ከዚያ በኋላ የት እንዳሉ ማወቅ ሳይቻል ቆይቶም ከብዙ ጥረት በኋላ ዓለም ገና 02 ፖሊስ ጣቢያ ታስረው እንዳገኛቸው አስረድቷል።
ጉባኤው አክሎም በመንግስት የጸጥታ ኃይሎች በርካታ ማስፈራሪያዎችና ጫናዎች እየደረሱ ቢኖ ብሏል። ድርጊቱ ህገወጥና ጉባኤው የሚሰራቸውን የሰባዊ መብት ስራዎችን ለማደናቀፍ የሚደረግ ጥረት ነው ሲልም ኮንኖታል። መንግስት ከዚህ መሰል ህገወጥ ስራና የተለያዩ ጫናዎችን ከማድረስ እንዲቆጠብ እንዲሁም ባልደረቦቹ በአስቸኳይ እንዲፈቱም ጉባኤው ጠይቋል። የኢትዮጵያ መንግስት ጋዜጠኞችን፣ የማህበረሰብ አንቂዎችንና የሰባዊ መብት ሰራተኞችን በማሰርና በማንገላታት በተደጋጋሚ ክስ ይቀርብበታል። የአምነስቲ ዳይሬክተሯ ድርጊቱን አሳፋሪ ያሉት ሲሆን የኢትዮጵያ ባለስልጣናት በአዲስ አበባ በመንግስት እየተካሄደ ያለውን ነዋሪዎችን ከቀያቸው በግድ የማስነሳት ጭካኔ እንዳይጋለጥ በግልጽ እየከለከሉና ሌሎችም በሰብአዊ መብት ስራዎች ላይ እንዳይሳተፉ እያደረጉ ነው ሲሉም ከሰዋል። አራቱ ሰራተኞች ከፖሊስ ፍቃድ ሳይኖራቸው ስራቸውን በመስራት ክስ የቀረበባቸው መሆኑን የገለጸው አምነስቲ ይህ ግን በኢትዮጵያ ህግ ወንጀል አይደለም ብሏል። ተሽከርካሪያቸውን ጭምር የያዘው ፖሊስ ግን ግለሰቦቹ ከሚሰሩበት ድርጅት የድጋፍ ደብዳቤ ሳይዙ ከቀያቸው የተነሱ ተጎጂዎችን ሲያነጋግሩ ነበር ብሏል። ግለሰቦቹ አሁን ላይ በገላን ጉዳ ፖሊስ ጣቢያ እንደሚገኙም አምነስቲ ገልጿል። እንደ አምነስቲ ከሆነ ግለሰቦቹ ታህሳስ 28 ቀን ፍርድ ቤት የቀረቡ ሲሆን ፖሊስ ግለሰቦቹ በእስር እንዲቆዩ ፍርድ ቤቱን በመጠየቁ በዋስ እንዲፈቱ ያቀረቡት ጥያቄ ውድቅ ተደርጓል። ምንም እንኳን ፖሊስ ግለሰቦቹ ሰሩት ያሉትን ወንጀልና በእስር እንዲቆዩ የሚያስችለውን ሕግ ያልጠቀሱ ቢሆንም ፍርድ ቤቱ እስከ ዛሬ ድረስ በእስር እንዲቆዩ የጊዜ ቀጠሮ ሰጥቷል ነው የተባለው። የኢትዮጵያ ሰብአዊ መብቶች ጉባኤ በክልሉ የሰብአዊ መብት ምርመራዎችን እንዲያከናውን እንዳልተፈቀደለት ፖሊስ ነግሮኛል ብሏል። ዳይሬክተሯ ታይግሪ ቻጉታህ የኢትዮጵያ ባለስልጣናት አራቱን የሰብአዊ መብት ሰራተኞች በአስቸኳይና ያለምንም ቅድመ ሁኔታ እንዲፈቱና ለሰሩት ስራ ምንም አይነት ችግር እንዳይገጥማቸው ማረጋገጫ መስጠት እንዳለባቸው አሳስበዋል። አክሎም ባለስልጣናት የሰብአዊ መብት ሰራተኞች ላይ የሚያደርሱትን ትንኮሳ እንዲያቆሙና ደህንነቱ በተጠበቀ አካባቢ እንዲሰሩ ማድረግ አለባቸው ብለዋል። ከተሾሙ ገና አንደኛ ወራቸውን ባስቆጠሩት በቻይናው የውጭ ጉዳይ ሚኒስትር በኩል ለኢትዮጵያ የዕዳ ስረዛ ለማድረግ ስምምነት ተፈረመ ተባለም። ቻይና ለኢትዮጵያ የዕዳ ስረዛ ለማድረግ ስምምነት መፈረሟ ተዘግቧል። ከተሾሙ ገና አንደኛ ወራቸውን ያስቆጠሩት የቻይናው የውጭ ጉዳይ ሚኒስትር የመጀመሪያ ይፋዊ የሥራ ጉብኝታቸውን በኢትዮጵያ በማድረግ ከኢትዮጵያ አቻቸው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር የዕዳ ስረዛን ጨምሮ የተለያዩ የሁለትዮሽ ስምምነትን ተፈራርመዋል። የመጀመሪያ ዓለም አቀፍ የሥራ ጉብኝታቸውን በተመረጡ አምስት የአፍሪካ ሀገሮች ለማድረግ ጉዟቸውን የጀመሩት የቻይናው የውጭ ጉዳይ ሚኒስትር ኢትዮጵያን የጉብኝታቸው ቀዳሚ መዳረሻ አድርገዋል። በዚህም ማክሰኞ ጥር 2 ቀን 2015 ዓ.ም አዲስ አበባ የገቡ ሲሆን በቅድሚያም ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ተወያይተዋል። በመቀጠልም ከኢትዮጵያ አቻቸው ደመቀ መኮንን ጋር ተገናኝተው በሁለቱ ሀገሮች የሁለትዮሽ ጉዳዮችና በዓለም አቀፍ ዲፕሎማሲያዊ ትብብር ዙሪያ መምከራቸው ተዘግቧል። ከአቶ ደመቀ መኮንን ጋር ከተወያዩ በኋላም ኢትዮጵያ ከቻይና ከተበደረችው ውስጥ የተወሰነውን ዕዳ ለመሰረዝ የሚያስችል ስምምነት በሁለቱ ሚኒስትሮች መካከል እንደተፈረመ ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ከዕዳ ስረዛው ስምምነት በተጨማሪም በሁለቱ አገሮች መካከል የፖለቲካ ምክክር ማድረግ የሚያስችል የመግባቢያ ስምምነትም ሁለቱ ሚኒስትሮች መፈራረማቸው ነው የውጭ ጉዳይ ሚኒስቴር ቃል አቀባይ ቢሮ ያስታወቀው። ይሁን እንጂ በዕዳ ስረዛ ስምምነቱ ቻይና ምን ያህል የዕዳ ስረዛ እንደምታደርግ የውጭ ጉዳይ ሚኒስትር ቃል አቀባይ ቢሮ ያለው ነገር የለም። ኢትዮጵያ ባለፉት 10ና ከዚያ በላይ ዓመታት ከቻይና መንግስት ተበድራ ያልከፈለችው ከ14 ቢሊዮን ዶላር በላይ ዕዳ እንዳለባት ይታወቃል። ይህም ኢትዮጵያ ካለባት አጠቃላይ 27.9 ቢሊዮን ዶላር የውጭ ዕዳ ውስጥ ወደ ግማሽ የሚጠጋ ነው። የኢትዮጵያ መንግስት የሀገሪቱን የውጭ ዕዳ ጫና ለመቀነስ የጂ20 አገሮች ባስቀመጡት የማገገሚያ አማራጮች ለመጠቀም ጥያቄ አቅርቦ የነበረ ቢሆንም አሜሪካንን ጨምሮ የኢትዮጵያ አበዳሪ ሀገሮች በሰሜን ኢትዮጵያ ጦርነት ጋር በተገናኘ ምክንያት እንዲሁም ቻይና ለኢትዮጵያ የሰጠችውን ብድር በግልጽ የሚያስረዳ የብድር ውል ሁኔታዎችን ማቅረብ አለባት በሚል ምክንያት ኢትዮጵያ ያቀረበችው የውጭ ብድር ማቅለያ ጥያቄ ውሳኔ እንዳያገኝ ማድረጋቸውን ከዓለም አቀፉ የገንዘብ ተቋም የወጡ መረጃዎች ያመላክታሉ። ቻይና ለኢትዮጵያ ከሰጠችው ብድር ውስጥ የተወሰነውን ለመሰረዝ መስማማቷ በኢትዮጵያ አጠቃላይ የውጭ ብድር ጫናን ለማቅለል የሚኖረው አስተዋጽኦ ዝቅተኛ ነው ተብሏል። ሆኖም ግን ኢትዮጵያ የውጭ ዕዳዋ እንዲሸጋሸግላትና የመክፈያ ጊዜውም እንዲራዘምላት ለምዕራባውያኑና ለፓሪስ ክለብ አባል ሀገሮች ያቀረበችው ጥያቄ አዎንታዊ ምላሽ እንዲያገኝ ሊረዳ እንደሚችል ባለሙያዎች ይገልጻሉ የሚለው የሪፖርተር ጋዜጣ ዘገባ ነው። የቻይና የውጭ ጉዳይ ሚኒስትር የኢትዮጵያ ጉብኝት ዛሬ ረቡዕ ጥር 3 ቀን 2015 ዓ.ም ይጠናቀቃል። በዚህ ዕለት ሚኒስትሩ በቻይና መንግስት ሙሉ ወጪ በአዲስ አበባ የተገነባውን የአፍሪካ የበሽታዎች መከላከያና መቆጣጠሪያ ማዕከልን እንደሚመርቁ ታውቋል።
ማዕከሉ አፍሪካን ከበለጸጉ አገሮች የከተባት እርዳታ ለማላቀቅ ታስቦ የተገነባ ሲሆን የቻይና መንግስት 20 ሚሊዮን ዶላር በማውጣት የግንባታውን ሙሉ ወጪ ሸፍኗል። የኢትዮጵያ መንግስት ደግሞ ኃይሌ ጋርመንት ተብሎ በሚጠራው አካባቢ ሰፊ መሬት ከሊዝ ነጻ አቅርቧል። ቻይና በዚህ የበሽታ መቆጣጠሪያና መከላከያ ማዕከል ላይ ተሳትፎ እንዳይኖራትና የማዕከሉ ዋና መስሪያ ቤት መቀመጫም ከኢትዮጵያ ውጪ እንዲሆን ምዕራባውያን ሀገሮች ከፍተኛ ጫና ሲያደርጉ እንደነበረ አንድ ከፍተኛ የኢትዮጵያ ዲፕሎማት ተናግረዋል ይላል ዘገባው። ይህ ጥረት እንደማይሳካ ሲረዱ ደግሞ በእጃዙር በማዕከሉ ግንባታና ቀጣይ ተልእኮ ውስጥ ተሳትፎ እንዲኖራቸው ለማዕከሉ ተልእኮ ማስፈጸሚያ ብለው በእጃዙር 1.3 ቢሊዮን ዶላር እርዳታ ለአፍሪካ ህብረት እንዳቀረቡ ዲፕሎማቱ ገልጿል። በአፍሪካ ህብረት የበሽታ መከላከያና መቆጣጠሪያ ማዕከል የፖሊሲና ጤና ዲፕሎማሲ ኃላፊ የሆኑት ዶክተር ቤንጃሚን ጁዳልባይ የአፍሪካ በሽታ መከላከያና መቆጣጠሪያ ማዕከል ሲዲሲ ግንባታው እውን እንዲሆን የቻይናና የኢትዮጵያ መንግስት ከፍተኛ አስተዋጽኦ ማበረከታቸውን በቅርቡ ገልጸው ነበር። የአፍሪካ በሽታዎች መቆጣጠሪያ ማዕከል በበለጸጉ አገሮች እርዳታ ላይ የተመሰረተውን የአፍሪካ የክትባት ፍላጎትን በራስ አቅም እንዲመረት ማድረግ ትልቁ ስራው ይሆናል ብለዋል ዶክተር ቤንጃሚን። የማዕከሉ ዋና መስሪያ ቤት ግንባታ በአፍሪካ የሚከሰቱ ወረርሽኞችን የሚያጠኑ ባለሙያዎችን ማፍራት፣ ክትባቶችን በራስ አቅም ማምረት፣ በክፍለ አህጉራትና በሁሉም የአፍሪካ ሀገሮች የበሽታ መከላከያና መቆጣጠሪያ ማዕከላትን ማቋቋምና ከተለያዩ ሀገሮችና ሌሎች ዓለም አቀፍ የጤና ተቋማት ጋር ትብብርን ማጠናከር እንደሆነም ዳይሬክተሩ ተናግረዋል። ማዕከሉ ተጠናቆ ስራ ሲጀምር አፍሪካ በየዓመቱ እያጋጠማት ያለውን ከመቶ በላይ ተላላፊ በሽታዎችና ወረርሽኞችን በራሷ አቅም መቆጣጠር ያስችላታል ተብሏል። የፌዴራል መንግስት ከትህነግ ከባድ መሳሪያ መረከብ መጀመሩን ገልጿል። የስምምነቱን ትግበራ የሚከታተለው ቡድንም የትህነግ ትጥቅ መፍታትና የፌዴራል መንግስት ያልሆኑ ኃይሎች ከትግራይ መውጣት መጀመሩን አስታውቋል ተብሏል። የኢትዮጵያ መንግስት ከትህነግ ከባድ መሳሪያዎችን መረከብ መጀመሩን መከላከያ ሰራዊት ነው ያስታወቀው። የሁለቱን ዓመት ግጭት ይፈታል በተባለው የደቡብ አፍሪካው የፌዴራል መንግስትና የትህነግ ስምምነት የትህነግ ታጣቂዎች ትጥቅ ፈተው ለመንግስት እንዲያስረክቡ ያስገድዳል። በስምምነቱ መሰረት መንግስት ትህነግ ታጥቆት የነበረው ከባድ መሳሪያ መረከብ መጀመሩን የኢትዮጵያ መከላከያ ሰራዊት ነው በፌስቡክ ገጹ ላይ ያስታወቀው። መከላከያ ሰራዊት የጦር መሳሪያ ርክክቡ እየተካሄደ ያለው ከመቀለ በ36 ኪሎ ሜትር ርቀት ላይ በሚገኘው አጉላ ካምፕ ነው ብሏል። የመከላከያ ሰራዊት አመራር የሆኑት ሌተናንት ኮሎኔል አለሜ ታደለ መከላከያ ከባድ መሳሪያዎችን ከህወሓት መረከቡን ገልጸዋል። መከላከያ ተረክቢያቸዋለሁ ካላቸው የትህነግ ከባድ መሳሪያዎች መካከል ብረት ለበስ ታንኮች፣ የተለያዩ ሚሊሜትር መድፎች፣ ሮኬቶች፣ ዙዎች፣ ሞርተሮች ይገኙበታል። በርክክብ ስነ ስርዓቱ ላይ የአፍሪካ ህብረት ታዛቢዎች መገኘታቸውን መከላከያ ሰራዊት ገልጿል። የስምምነቱን ተግባር የሚከታተሉ ቡድንም የትህነግ ወይንም የህወሓት ትጥቅ መፍታትና የፌዴራል መንግስት ያልሆኑ ኃይሎች ከትግራይ መውጣት መጀመሩን አስታውቋል። ስለ ከባድ መሳሪያ ርክክቡ የትግራይ ኃይሎች ተወካይ የሆኑት ሙልጌታ ገብረ ክርስቶስ በፕሪቶሪያና በናይሮቢ በተፈረመው የሰላም ስምምነት መሰረት መሬት ላይ ወርዶ ተፈጻሚ ሊሆን የሚገባው ትጥቅ የመፍታት ሂደት በይፋ ተጀምሯል ሲሉ መናገራቸውም ተዘግቧል። በአጉላ ተከማችቶ የነበረውን የከባድ መሳሪያ መፍታት ሁሉም የሚመለከታቸው አካላት በተገኙበት ተግባራዊ አድርገነዋል ነው ያሉት። ሰላማዊ የሆነ የርክክብና የመተጋገዝ ሂደት ነበር። ወደፊትም ይሄ ትጥቅ የመፍታት ሂደት በሌሎችም ካምፖች ተጠናክሮ ይቀጥላል ሲሉ የትህነግ ተወካይ የሆኑት ሙልጌታ ገብረ ክርስቶስ ተናግረዋል ተብሏል። የሀገር መከላከያ ሰራዊት ተወካይ የሆኑት ኮሎኔል አለሜ ታደለ ደግሞ የተለያዩ ሀገራት ሳይሆን አንዲት ኢትዮጵያንን ከዚህ በመነሳት ሁለቱም የታጠቀው ኃይል የጋራ ስምምነት አድርጎ ትጥቆች መፈታት አለበት በሚል በተስማማኑ መሰረት እኛም ካለንበት የመከላከል ቀጠና ቲዲኤፍም ምሽግ ከያዘበት በሰላም በመግባባት በፍቅር ወደ አጉላ መጥተናል ሲሉ ተናግረዋል። በአጉላ የከባድ መሳሪያዎች የተሰበሰቡበት ቦታዎች ተገናኝተን ትጥቆችን ቆጥረን ተረክበናል ነው ያሉት ኮሎኔል አለሜ ታደለም። የከባድ መሳሪያዎች ትጥቆችን ስንረከብ በዝርዝር ሁኔታዎችና የቴክኒክ ሁኔታዎችን ቀጣይ የምናያቸውና የምናረጋግጣቸው ይሆናል ያሉት ኮሎኔሉ፣ ሆኖም ግን በውላችን መሰረት ትጥቁን በሰላም በፍቅር ከቲዲኤፍ ተወካዮች ተረክበናል ሲሉ ተናግረዋል። የአፍሪካ ህብረትም በሰላም እንዳስረከባቸው ገልጸዋል። እኛ የሀገር መከላከያ ሰራዊት በማናቸውም ጊዜ ለህዝብ እስከ ቆምን ድረስ የትግራይም ህዝብ ህዝባችን ነው፣ ሌላውም ህዝብ ህዝባችን ነው። በሰላም በጋራ ከዚህ በፊት እንደነበር ነው አብረን ሰላማችንን ጠብቀን አብረን የመኖርና አብረን የማደግ አብረን የመበልጸግ አንድ ህዝብ ሆነን በፍቅር ተባብረን ሰላማችንን መጠበቅ አለብን ማለታቸውን የተዘገበው
كزيو غربتي أزا يتوبيا منغست يسلام سمامنا تودار اندي درس بمولو قرطاني نتي يسرانو سيلو يمنغس كوميونيكيشن أغل قلوت منسترو لغساتولو غلزوم منسترو لغساتولو بمهابراي تسرغت عشو باسفرو تصوف ببريتوريو يسلام سمامنا تمسرت يمكلاكي أسراوي تكتنك تاتاقيوش كباري طور مساريوشن مركب جمرو البلوال يهم يسلام سمامنا تو مريت منكات مجمرون يمي عملكتنو سيلو نيغلزوت يتوبيا منغست يسلام سمامنا تودار اندي درس بمولو قرطاني نتي يسرانو نيالوت دكتور لغس تولو بمهابراي تسرغت عشو باسفرو تماستوشام